እዚህ ቪዲዮ ላይ የምናየው useful and harmful physical and chemical changes ይላናል። ጠቃሚና ጎጂ አካላዊና ኬሚካላዊ ለውጦችን እናያለን። ስለዚህ የአካላዊና ኬሚካላዊ ለውጥ በሚኖርበት ሰዓት ምን አይነት ጥቅም ምን አይነት ጉዳት አላቸው የሚለውን እናያለን። የመጀመሪያው የሚሆነው useful effects of physical change ነው። ስለዚህ የአካላዊ ለውጥ ጠቃሚ ውጤቶችን እንይ። የመጀመሪያው evaporation and condensation creates water cycle ይላናል። ስለዚህ ትነትና ጥዘት የምንለው ነገር የውሃ ውህደት እንዲፈጠር ያደርጋል። ለምሳሌ እዚህ ቀላል እንዲሆን ከባህርና ከተላዩ ውሃ ማካላቶች ውሃ እየተነነ ወደ ደመና ይሄዳል። ወደ ደመና ከሄደ በኋላ ደግሞ ያ ትነቱ ተመልሶ ወደ ውሃነት ይቀየርና ወይም ወደ ፈሳሽነት ይቀየርና ተመልሶ በዝናብ መልክ ይመጣ ማለት ነው። ስለዚህ ይሄ ምን እንለዋለን ማለት ነው? ዋተር ሳይክል ወይም ደግሞ የውሃ ውህደትን ይፈጥራል ማለት ነው። ስለዚህ ይሄ ለህይወታችን በጣም አስፈላጊ ነገር እንዲሆን ያደርጋል ማለት ነው። ስለዚህ ይሄ ፊዚካል ቼንጅ ነው። የውሃ ውህደት ነው የተቀየረው ከፈሳሽነት ወደ ጋዝነት ከዛ ተመልሶ ደግሞ ወደ ፈሳሽነት እየተቀየረ ያለው ማለት ነው። ይሄን ያሳየናል። ሌላኛው ደግሞ ፍሪዚንግ ነው። So freezing preserves food, medicine and other materials. So ማቀዝቀዝ ምግብን መድኃኒትንና ሌሎች ንጥረ ነገሮች ሳይበላሹ እንዲቆዩልን ያደርግልናል ነው የሚለው። ለምሳሌ አሁን ፍሪጅን በመጠቀም የተለያዩ ፍራፍሬዎችም ሆነ የምግብ አይነቶችና መድኃኒቶች ነገሮችን ሳይቀይሩ ወይም ደግሞ ሳይበላሹ ለረጅም ሰዓት እንዲቆዩ ስለሚጠቅመን ፍሪዚንግ ራሱ by itself ምንድነው ማለት ነው? ጠቃሚ የሆነ የፊዚካል ቼንጅ ለውጥ ነው ማለት ነው። So ይሄንን በደንብ መለየት ይኖርብናል። ሶስተኛው ደግሞ melting, cutting, bending and more different tools and accessories ይላናል። So የተለያዩ መሳሪያዎችን ማቅለጥ እንድንችል መቁረጥ ከዛ ደግሞ ማጠፍ ቅርጽ መስጠትና ማውጣት እንድንችል የሚያስችሉ ነገሮችም እንድንሰራ ያደርግልናል ነው። ለምሳሌ አሁን ብረት ልክ እንደምታዩት ብረት በከፍተኛ ሆነ ሙቀት በመታሞቁት ጊዜ ይቀልጣል ወደ ፈሳሽነት ይቀየራል። ወደ ፈሳሽነት ከተቀየረ በኋላ የምንፈልገው ቅርጽ ውስጥ ገብቶ ያንን ቅርጽ ይዞ እንዲወጣ አድርገን መስራት እንችላለን ማለት ነው። ከዚህ በተጨማሪ ደግሞ ብረትን መቁረጥ አሁን ብረትን በመቆርጥበት ሰዓት ፊዚካል የሆነ ቼንጅ ነው። ስለዚህ ብረትን መቁረጥ ሌላኛው ደግሞ ብረትን ማጠፍ አሁን እዚህ ጋር እንደምታዩት ደግሞ ይሄንን ቅርጻ ቅርጹን እንዲቀያየር ማድረግ እንችላለን። ስለዚህ ጠቃሚ ካምንላቸው የፊዚካል ቼንጅ ውስጥ እነዚህ ነገሮች ያካትታል ማለት ነው። ሌላኛው ደግሞ to mix two or more substances together ነው። ስለዚህ ሁለትና ከዛ በላይ የሆኑ የተለያዩ ልዩ ቁሶችን ለመደባለቅ ይረዳናል። ለምሳሌ አንደኛው ስኳርን ወይም ደግሞ ጨውን ውሃ ውስጥ አማምተን ለተለያየ ነገር እንጠቀም እንችላለን። አሁን እዚህ ጋር ለምሳሌ ይሄን በሶን ብታዩት በሶንና ስኳርን አንድ ላይ ከተፈጩ በኋላ አንድ ላይ ቀላቅለን እንጠቀማቸው እንችላለን ማለት ነው። ፊዚካል ቼንጅ የምንለው ስኳሩም በሶም የራሳቸውን ጣዕም ሳይቀይሩ የምንፈልገውን ሚክስ በመፍጠር መጠቀም የሚያስችለን ሁኔታ ልንፈጥርበት እንችላለን ማለት ነው። ስለዚህ በጣም ጥቅሞቹ ናቸው። ከዛ በተጨማሪ ደግሞ to separate substance from their mixture ነው። ስለዚህ ልዩ ቁስን ከድብልቁ ውስጥ ለመለየትም ይጠቅመናል። ለምሳሌ አሁን አንዳንዴ mixture of iron እዚህ ጋር simple example ነው። mixture of iron filling and sand ያ ማለት የአሸዋና የተለያዩ የብረት ቅንጣቶች አንድ ላይ ቢቀላቀሉ እነሱን መለየት ብንፈልግ so በmagnetic property ወይም ደግሞ ማግኔትን በመጠቀም እዚህ ጋር እንደምታዩት ማግኔት ብረት የሆኑ ነገሮችን ስለሚስባቸው ስለዚህ አይረን ፊሊንግስ ወይም ደግሞ የብረት ቅንጣቶችን ለብቻ ያወጣልናል። አሸዋው ደግሞ ከስር እንዲቀር ያደርጋል ማለት ነው። ሶ ፊዚካል ቼንጅ ምንድነው ማለት ነው? የተለያዩ ነገሮችን ለመለያየት ወይም ደግሞ ለይተን ለማውጣትም ይጠቅመናል ማለት ነው። ይሄን በጣም ብዙ ጥቅሞች ስላሉት በሌላ ቪዲዮ በደንብ አርጋችሁ ታዩታላችሁ። ነገር ግን ፊዚካል ቼንጅ ደግሞ ሃርምፉል ኢፌክት አለው ወይም ደግሞ ጎጂ ውጤቶችም አሉት። ለምሳሌ የመጀመሪያው ካቲንግ ትሪ ነው። ዛፍን ስትቆርጡ ፊዚካል ቼንጅ ነው የሚመጣው። ነገር ግን ዛፍ መቁረጥ ለብዙ አይነት አደጋ ያጋልጣል። ስለዚህ ብዙ የአየር ንብረት መዛባት እንዲከሰትም ስለሚያደርግ ይሄ ከፊዚካል ቼንጅ ካሉት ጎጂ ባህሪያቶች ውስጥ አንደኛው። ሌላኛው ደግሞ ባድ ዌዘር ኮንዲሽን ሊፈጠር ይችላል። ያ ማለት መጥፎ የአየር ሁኔታ ሊፈጠር ይችላል። ከፍተኛ የሆነ ዝናብ መብዛት ሊሆን ይችላል ወይም ደግሞ ከፍተኛ የሆነ የንፋስ መብዛት ሊሆን ይችላል። እነዚህ ነገሮች ለምሳሌ በፊዚካል ቼንጅ ውስጥ ከሚመጡ ጎጂ ለውጦች ውስጥ የሚካተቱ ነገሮችም ሊሆኑ እንደሚችሉ መረዳት ይኖርብናል። ሌላኛው ደግሞ ኦይል ስፒልስ ነው ወይም ደግሞ የዘይት መፍሰስ ነው። ለምሳሌ ዘይት በተለያየ ሁኔታ ሊፈስ ይችላል። ለምሳሌ በመርከብ በሚሄድበት ሰዓት ዘይት ቢፈስ እዛ ባህር ውስጥ የሚኖሩትን ወይም እዛ ውቅያኖስ ውስጥ የሚኖሩትን የተለያዩ እንስሳቶችን ሊጎዳ ይችላል ማለት ነው። እንደዚህ አይነት ነገሮችንም ሊያስከትል ይችላል ማለት ነው። አሁን ይሄ ኬሚካል ቼንጅ አይደለም። ዘይቱ ከውሃ ጋር መቀላቀሉ ኬሚካል ቼንጅ ላይፈጥር ይችላል፣ ነገር ግን እዛ ውስጥ ያሉ እንስሳቶች ላይ ከፍተኛ ተጽዕኖ ሊፈጥር ይችላል ማለት ነው። ሌላ ወደ ኬሚካል ቼንጅ እንምጣ። ኬሚካል ቼንጅ ላይ መጀመሪያ ላይ useful effects of chemical change ወይም ደግሞ የኬሚካል ለውጦች ጠቃሚ ሁኔታዎችን እንይ። የመጀመሪያው ኬሚካል ለውጥ ጠቃሚ ሁኔታ ለምሳሌ ፎቶሲንተሲስ ወይም ደግሞ ብርሃን አስተጻምሮ የምንለው ነው። ያ ማለት እጽዋቶች ምግባቸውን የሚያዘጋጁበትን ሁኔታ እንይ። ሰው እጽዋቶች ምግባቸውን የሚያዘጋጁ በኬሚካላዊ ለውጥ ነው። ስለዚህ ካርቦን ኦክሳይድን እና ውሃን በመውሰድ የፀሐይ ብርሃን ይጠቀሙና ኦክሲጅንን ለእኛ ይሰጡናል። ከዛ በተጨማሪ ደግሞ ካርቦሃይድሬት ወይም ምግብም እንድናገኝ ይረዱናል ማለት ነው። ስለዚህ እኛ ካርቦን ዳይኦክሳይድን እናስወጣለን፣ እነሱ ያንን ካርቦን ዳይኦክሳይድ ይወስዳሉ። ከዛ በኋላ ያንን ካርቦን ዳይኦክሳይድና ውሃ አንድ ላይ ከቀላቀሉ በኋላ ለእኛ ደግሞ ኦክሲጅንን እና ምግብ መሆን የሚችሉ ደግሞ ካርቦሃይድሬትን መልሰው መስጠት ይችላሉ ማለት ነው። ይሄ በኬሚካል ፕሮሰስ ውስጥ የሚመጣ አንድ ጥቅም ነው። ሌላኛው ደግሞ
food and medicine production ነው። ስለዚህ ምግብና መድኃኒቶች በብዛት የሚዘጋጁበት ሁኔታ ደግሞ በኬሚካል ቼንጅ ምክንያት ነው። የተለያዩ ቅመማቅመሞች፣ የተለያዩ መድኃኒቶች የሚቀመሙት የሚሰሩት በዚህ ሁኔታ ስለሆነ ይሄ ከፍተኛ የሆነ ጥቅም አለው ማለት ነው። ከዛ በተጨማሪ ደግሞ food digestion system ነው። ስለዚህ ለምግብ መፈጨት ራሱ ከፍተኛ የሆነ አስተዋጽኦ አለው። ስለዚህኛ ምን ባለው ምግብ በኋላ ባህሪውን ቀይሮ ወደ አዳዲስ ኬሚካል ሰብስታንስ ተቀይሮ ከዛ ለኛ ጉልበት ሰጥቶ ነው ከዛ እንደገና በጽዳጅ መልክ ይወገዳ ማለት ነው። ስለዚህ ይሄ ኬሚካል ፕሮሰስን ከሚጠቅሙን ነገሮች ውስጥ አንዱ ነው ማለት ነው። ከዛ በተጨማሪ ደግሞ ፈርመንቴሽን ወይ ደግሞ ለማብላላት እንድንጠቀምበት እንችላለን። ለምሳሌ አሁን ይስትን እንጠቀም እንችላለን ወይም ደግሞ እርሾ ምንላቸው አይነት ነገሮችን የተለያዩ ቤት ውስጥ ምንጠቀማቸው ነገሮች ሊሆን ይችላል ወይም ደግሞ ለፋብሪካ ግብአት ምንጠቀማቸውን የተለያዩ ነገሮች ፈርመንቴሽን እንዲያካሂዱ ወይም ደግሞ ለማብላላትነትም ልንጠቀምባቸው እንችላለን። ከዚህ በተጨማሪ ደግሞ ፉድ ኩኪንግ ነው። ሰው ምግብ ለመስራትም ኬሚካል ፕሮሰስ ለውጥ ስለሚኖር የተለያዩ ምግቦችን አብስለንም በመጠቀምበት ሰዓት እነዚህ ነገሮች በሙሉ ዩስፉል ኢፌክት ናቸው። ከዚህ በተጨማሪ ግን ሃርምፉል ኢፌክት አለው። አንደኛው ሃርምፉል ኢፌክት ምንድነው? ረስቲንግ ነው። አሁን ለምሳሌ እዚህ ጋር እንደምታዩት ዝገት ሊፈጠር ይችላል። ለምሳሌ መኪናዎች በዚህ ሁኔታ ሊዝጉ ይችላሉ። ድልድዮች እንደዚህ ሊዝጉ ይችላሉ። የተለያዩ በር መዝጊያዎችን በዚህ ሁኔታ ወንበር ከዚህ በተጨማሪ ደግሞ ለተለያየ ኢንዱስትሪ ምንጠቀምባቸው ይሄ ቡለን እንደዚህ አይነት ነገሮችም ዝገት ሊያጋጥማቸው ይችላል ማለት ነው። ስለዚህ እነዚህ ነገሮች ሲፈጠሩ ደግሞ ጎጂ የምንላቸው የኬሚካል ቼንጅ መሆናቸውን ማየት ይኖርባቸዋል። ከዛ በተጨማሪ ደግሞ ሳውሪንግ ኦፍ ፉድ ነው። ያ ማለት የምግብ መበላሸት ወይም መኮምጠጥም ሊያጋጥም ይችላል። ስለዚህ የተለያዩ ምግብ በዚህ ሁኔታ ሊሻግት ይችላል፣ ሊበላሽ ይችላል። እነዚህ ነገሮች ደግሞ ከማይጠቅም ወይም ደግሞ ሃርምፉል ከሆነ ጎጂ ከሆኑ ውጤቶች ውስጥ አንድ ነው። ከዛ በተጨማሪ ደግሞ ስሞክ ኤሚሽን ነው። ያ ማለት ደግሞ የጭስ ልቀትም አለ። ሰው ብዙ ፋብሪካዎች የተለያዩ ነገር በሰሩ ቁጥር የጭስ ልቀት ይኖራል። ሰው እነዚህ የጭስ ልቀት ደግሞ ሃርምፉል የሆነ ኢፌክት አላቸው ወይም ደግሞ ጎጂ የሆነ ነገር አላቸው ማለት ነው። ከዚህ በተጨማሪ ደግሞ ፕላስቲክ ዲስፖሳል ነው። ስፔሻል እንግዲህ በጣም ብዙ ቦታዎች ላይ እንደምታዩት ፕላስቲክ በተለያየ ሁኔታ ይወገዳል። ሰው ፕላስቲክ የማስወገድ ሂደትም ኬሚካል ፕሮሰስ ነው። ሰው ይሄ ደግሞ በጣም ጎጂ የሆነ አካባቢን ከሚጎዳና ነገሮችን አፌክት ከሚያደርግ ነገር ውስጥ አለ። ሌላኛው ደግሞ ደምፒንግ ኦፍ ኬሚካልስ ነው። ሶ ኬሚካል ማስወገድ ወይም መድፋትም ልንለው እንችላለን። ስለዚህ ኬሚካል በሚወገዱበት ሰዓት ወደ ተለያዩ አካላት በመግባት ከፍተኛ የሆነ ጉዳት ሊያስከትሉ ይችላሉ ማለት ነው። እነዚህ ሃርምፉል የምንላቸው ኢፌክቶቹ ናቸው ማለት ነው። ስለዚህ ይህንን ያክል ካልን አሁን ወደ ጥያቄዎች እንሂድ። የመጀመሪያው ጥያቄ which one is useful effects of physical change ይላል። ስለዚህ የአካላዊ ለውጥ ጠቀሜታ የትኛው ነው የሚለን ኤ ፍሪዚንግ፣ ቢ ፎቶሲንተሲስ፣ ሲ ፈርመንቴሽን፣ ዲ ኦል ይለናል። ስለዚህ ፍሪዚንግ ነው። የፎቶሲንተሲስ እና ፈርመንቴሽን ኬሚካል ቼንጅ ናቸው። ሁለተኛው which one is harmful effects of physical change። ስለዚህ የአካላዊ ለውጥ ጎጂ ውጤት የትኛው ነው የሚለን ኤ ካቲንግ ትሪስ፣ ቢ ኦይል ስፒልስ፣ ሲ ሮስቲንግ፣ ዲ ኤንድ ቢ ይለናል። ስለዚህ ኤንድ ቢ ይሆናል ማለት ነው። ዲ ነው መልሱ። ሲ ሮስቲንግ ኬሚካል ቼንጅ ነው የሚሆነው። ሶስተኛው which one is harmful effects of chemical change። ስለዚህ የኬሚካላዊ ለውጥ ጎጂ ውጤት የትኛው ነው ይለናል ኤ ሶሪንግ ፉድ፣ ቢ ስሞክ ኤሚሽን፣ ሲ ፕላስቲክ ዲስፖዛል፣ ዲ ኦል ይለናል። ስለዚህ ሁሉም ይሆናሉ ማለት ነው። መልሱ ዲ ኦል ነው ማለት ነው።